ከተቋረጠ በኋላ የመንግስት ቃል አቀባዩ ዶክተር ነገሬ ሌንጮ ትላንት በሰጡት መግለጫ የዶክተር ምራራ ጉዲና ጉዳይ ውሳኔ የሚያገኘው በሁለት ወራት ጊዜ ውስጥ ነው ማለታቸው የሚታወስ ነው ከውሀት ንብረት የሆነው ዋልታ ኢንፎርሜሽን ማዕከልም በተመሳሳይ አይፈቱም የሚል ዘገባ እንዳቀረበም ታውቋል ሆኖም ዶክተር ነገሬ ሌንጮ መግለጫውን ከሰጡ በኋላ እንደገና ዶክተር ምረራ እንዲፈተኑ መወሰኑ ተመልክቷል ዝርዝራለን ኢየሩሳሌም ተክለ የኢህአዲግ ስራ አስፈጻሚ ኮሚቴ ለ17 ቀናት ያካሄደውን ግምገማ ተከትሎ ይፋ የሆነው እስረኞችን የመልቀቅ ዜና ሲጓተት ቆይቶ ከዶክተር መራራ ጉዲና ውጪ ዋና ዋና የፖለቲካና የህሊና እስረኞችን ሳያካትት ዛሬ ተግባራዊ ሆኗል ክሳቸው ተቋርጦ ተለቀቁ ተብለው ከተገለጹት 115 ሰዎች ውስጥ አቶ በቀለ ገርባን ጨምሮ ክሳቸው በሂደት ላይ የሚገኙ የኦፌኮ መሪዎችና ሌሎች የፖለቲካ እስረኞች አልተካተቱም የመንግስትና የፓርቲ መገናኛ ብዙሀን ዶክተር መራር ጉዲና ዶክተር ሩፋኤል ሊሳሳን ጨምሮ 115 ሰዎች ተፈቱ በማለት ሲገልጹ ሌላ የሚታወቅ ሰውን ግን መጥቀስ አልቻሉም እስረኞቹ የሚፈቱት የፖለቲካ መዳሩን ለማስፋት ነው ከሚለው ጋር የፍቺው ሂደት የሚጣጣም ሆኖ አለመገኘቱም አነጋጋሪ ሆኗል ታዋቂው ፖለቲከኛና የአዲስ አበባ ዩኒቨርሲቲ መመር የሆኑት የዶክተር መራን መፈታት ቢቢሲን ጨምሮ አለም አቀፍ መገናኛ ብዙሀን ዘግበውታል ከእስር ቤት ሲወጡም በደጋፊዎቻቸው ከፍተኛ አቀባበል እንደተደረገላቸውም ለማወቅ ተችሏል የዶክተር ምራራን ፎቶግራፍ በካኔቴራቸው ላይ ያሳተሙ ወጣቶችን ጨምሮ በርካታ ደጋፊዎቻቸው ዶክተር መራራን ወህኒ ቤት ድረስ ተገኝተው ተቀብሏቸዋል መኖሪያ ሰፈራቸው ሲደርሱም ከፍተኛ አቀባበልና መስተንግዶ እንደተደረገላቸውም ታውቋል ዶክተር መራ ጉዲና ከእስር ቤት በሚፈቱበት ወቅት የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጨምሮ የመንግስትና የፓርቲ መገናኛ ብዙሀንን ሲያነጋግሯቸው ታይተዋል ሆኖም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሲያነጋግራቸው የሚያሳየውን ፎቶግራፍ በድረገጹ ላይ ለጥፎ ዙሪያ የዶክተር ራ ጉዲና ና የዶክተር ሮፋኤል ዲሳሳን አስተያየት ማግኘት አልቻለም ሲል ዘግቧል ሌሎቹ ግን ትልቅ እርምጃ ነው ማለታቸውን አግሏል ዶክተር መራራ ጉዲና በኢትዮጵያ ጉዳይ በሚመክር ስብሰባ ላይ ለመገኘት በአውሮፓ ህብረት ፓርላማ ግብዣ ብራስልስ ደርሰው ሲመለሱ መታሰራቸው ይታወሳል ዶክተር መራራ በህዳር 2009 የታሰሩ ሲሆን ከአንድ ዓመት ከሁለት ወር የእስር ቤት ቆይታ በኋላ ተፈተዋል በነ መቶ አለቃ ማስረሻ ሰጠ መዝገብ 31ኛ ተክሳሽ አቶ ጌታቸር እሸቴ የስርዓቱ ሰዎች እየገደሉና እየረሸኑ ድሆች የእነሱን ኃጢአት እንዲሸከሙ እያደረጉ ነው ሲሉ በጻፉት ደብዳቤ አስታወቁም አቶ ጌታቸር በ30 ደቂቃ ውስጥ ሰዎችን ገድልሃል ተብዬ በሐሰት ውንጀላ መከሰሴን አለም ይወቅልኝ በማለት ተናግረዋል ዝርዝራለን ብርታይት ግርባይ ነሐሴ 28 የቅሊንጦ እስር ቤት በእሳት በጋየበት ወቅት በተደረገ ቶክስ እስረኞች መገደላቸውን የህወት መንግስት በወቅቱ ያመነ ሲሆን የአይን ምስክሮችና አንዳንድ ታሳሪዎች ቁጥሩ በሁለት እጥፍ እንደሚሆን ይናገራሉ ከዚህም ጋር በተያያዘ 38 ሰዎች በሽብር ወንጀል ክስ ተመስርተውባቸው የፍርድ ሂደታቸውን በመከታተል ላይ ይገኛሉ ከተከሳሾቹ መካከል 31ኛው ተከሳሽ የሆኑት አቶ ጌታ ርሸቴ ይህንን አሰቃቂ ወንጀል የስርአቱ ሰዎች መፈጸማቸውን አለም ይወቅልን ሲሉ ሁኔታውን በዝርዝር ጽፈዋል ዜጎችን እየገደሉና እየረሸኑ ዜጎችን ያለ ስራቸው የእነሱን ወንጀል የሚያሸክሙትና የፖለቲካ መልስ የሚያደርጉትን ባለስልጣናት አንድ ቀን የሰማይና ምድር ገዢ የሆነው አምላክ እንደሚያጋልጣቸው ተስፋ አለኝ ሲሉም በምሬት ገልጸዋል የኢትዮጵያ ህዝብ አይበገሪነቱን የሚያሳየው የራሱ መንግስታትንም ሆነ የውጭ ጠላት በህዝብ ላይ የሚፈጽሙትን አረመኒያዊ ድርጊትና በደል በመታገል እንደሆነ ከታሪክ የምንረዳው ነው የኢትዮጵያ ህዝብ የቅሊንጦን ጦኔ ድርጊት ዝም ብሎ መመልከቱም የሚያሳዝን ነው አንድ ድሀ በ30 ደቂቃ ውስጥ ዘጠኝ ሰው ገለሃል ተብሎ የፖለቲካ መልስ መስጫና የሐሰት ክስ ሰለባ ሲሆን ህዝብ በተለይም ምሁራን የሃይማኖት አባቶችና የሀገር ሽማግሌዎች ዝምታ እጅግ አሳዝኖኛል ይህ እውነት አያለና ወንጀሉን የፈጸሙ ኃላፊዎች ሆነው ሳለ በዚህ ጉዳይ የደሃ ልጆች በከባድ የሽብር ክስ እንድንከሰስ ተደርገናል ብለዋል ወንድሞቻችን በእሳት ከስለውና ተረሽነው ዝም ማለት ሀገር አለ ወይ ህዝብስ አለ ወይ የሚል ጥያቄን ያስነሳል ብለዋል አቶ ጌታቸር በደብዳቤያቸው ሲቀጥሉ የቂልንጮ የደህንነትና ጥበቃ ኃላፊውና ኦፊሰር ገብረ ማርያም ወልዳይ ጥፋቱ የራሳቸው መሆኑን የሚያሳይ ምስክርነት ሰጥተዋል ይላሉ ታዲያ ይህ በሆነበት ከዚህ ወንጀል ጋር በተያያዘ የተከሰስ ነው ስቃይና መክራውን እየተቀበልን ፍርድ ቤት እየተመላለስን እንገኛለን ሲሉ በምሬት ይገልጻሉ የኢትዮጵያና የዓለም ህዝብ እውነታውን እንዲመረምር ትክክለኛ ፍርዱንም እንዲሰጥ ጥሪም ያቀርባሉ የሃይማኖት አባቶችና የአገር ሽማቅሌዎች መንግስት ጥፋተኝነቱን በሙሉ እንዲያምን ከጎናችን እንዲሆኑም እጠይቃለሁ በማለት የመገናኛ ብዙሀንና ሌሎች ግለሰቦችም በደላችንን ለዓለም እንድታደርሱልን ሲሉ ጥሪ በማቅረብ አድራ ይላሉ የትግራይ ህዝብ ከማንም በላይ ውድ ዋጋ የከፈለ በመሆኑ መካስ አለበት ሲሉ የውኃት ስራ አስፈጻሚ ኮሚቴ አባልና ቃል አቀባዩ ገለጹ ቃል አቀባዩ አቶ ጌታቸው ረዳ የውሃት ሰባተኛ ድርጅታዊ ጉባኤ አስመልክቶ በሰጡት ጋዜጣዊ መግለጫ ላይ እንደገለጹት የትግራይ ህዝብ ለመካስ አዲሱ አምራር ቆርጦ ተነስቷል በኢትዮጵያ በክልሎች መካከል ሰፊ የልማትና የእድገት ልዩነት ፖለቲካዊ ቀውስ በፈጠርበት በዚህ ወቅት አቶ ጌታቸው ረዳ መግለጫ ቀውሱን ይበልጥ ሊያባብሰው እንደሚችል ታዛቢዎች ይገልጻሉ የ2016 የኢትዮጵያ መንገዶች ባለስልጣን መረጃ እንደሚያመለክተው ከህዝብ ብዛትና ከቆዳ ስፋት አንጻር በትግራይ ክልል የተሰራው የአስፋልት መንገድ ከሌሎች ክልሎች በብዙ ጥፍ የሚ ይበልጥ ነው በሆስፒታል ተጠቃሚነት የትግራይ ክልል በቀዳሚ ስፍራ ይገኛል በትግራይ አንድ ሆስፒታል ለ285 ሰው አገልግሎት ሲሰጥ በአማራ ክልል አንድ ሆስፒታል ከአንድ ሚሊዮን በላይ ለውን ህዝብ የሚዳረስ ነው በኦሮሚያ አንድ ሆስፒታል ለ ሺህ ሰው አገልግሎት ይሰጣል 6 ሚሊዮን ህዝብ ባላት ትግራይ በሶስት ከተሞች ዘመናዊ የአውሮፕላን ማረፊያዎች ሲገነቡ ከአምስት እጥፍ በላይ የህዝብ ብዛት ባለው የኦሮሚያ ክልል በሁለት ከተሞች ብቻ እንዳለ መረጃዎች ያመለክታሉ ከ66 በላይ ኩባንያዎች ያሉት የትግራይ መልሶ ማቋቋሚያ ድርጅት ኤፈርት በትግራይ ክልል ከአንድ መቶ ሺህ በላይ የስራ እድል ፈጥሯል ንጽጽሩ ብዙ ነው በየዘርፉ የሚታየው ልዩነት ግልጽ ነው በዩኒቨርሲቲ ብዛትና ጥራት በኤሌክትሪክ አቅርቦትና በኢንዱስትሪ ግንባታ በትግራይና በሌሎች የኢትዮጵያ ክልሎች መካከል ያለው ልዩነት ላለፉት ሁለት አስርት ዓመታት የኢትዮጵያ የፖለቲካ ቀውስ ዋነኛ ማጠንጠኛ ሆኖ ዘልቋል የእድገትና የልማት ልዩነት አለም አቀፍ ተቋማት ጭምር በመረጃ አስደግፈው በማሳየት ላይ ሲሆኑ ወደ አንድ አካባቢ ያደላው ተጠቃሚነት ኢትዮጵያን ወደ እርስ በርስ ጦርነት እንዳይከታት ስጋቱ ከያቅጣጫው እየተሰማ ነው መቅሌ ላይ እየተካሄደ ባለው የሕዝባዊ ወያኔ ህርነት ትግራይ ህወሀት ሰባተኛ ድርጅታዊ ጉባኤ አስመልክቶ ለጋዜጠኞች መግለጫ የሰጡት የህወሀቱ ቃል አቀባይ አቶ ጌታቸው ረዳ የትግራይ ህዝብ ከከፈለው መስዋዕትነት አንጻር ያገኘው በጣም ኤመንት ነው የትግራይ ህዝብ አሁንም በከፈለው ዋጋ መጠን ውለት አይቅርና ከሩብ በላይ ህዝብ አሁንም በመራራው ድህነት ስር የሚኖር ህዝብ ነው ያሉት አቶ ጌታቸው ከማንም በላይ ውድ ዋጋ የከፈለው ይህ ህዝብ የሚካስበት ጊዜ አሁን ነው ብለዋል ሳይበላ በልቷል እየተባለ የውሸት ሪፖርት የሚቀርብ መሆኑን የጠቀሱት አቶ ጌታቸው አዲሱ አመራር የትግራይን ህዝብ ለመካስ ተዘጋጅቷል ማለታቸውን ከምንጮች መረጃ ለማወቅ ተችሏል አንባገነኑ የደርግ ስርዓት ያንበረከከው የትግራይ ህዝብ በዚህ ዘመን የቀበሌ አመራሮችን እንዲፈራ ተደርጓል ም ሲሉ ተናግረዋል የትግራይ ህዝብ አስቸጋሪ ሁኔታ ውስጥ ነው ያለው አዲሱ አመራር ይህንን ህዝብ ከዚህ ችግር ለማላቀቅ ቆርጦ ተነስቷል ብለል ቃል አከባዩ ይሳት ያነጋግራቸው የፖለቲካ ምሁራን በኢትዮጵያ የተዛባ የእድገት ልዩነት እንዲፈጠር በማድረግ ሀገሪቱን ለከፍተኛ አደጋ የዳረገው ህወሀት የትግራይን ህዝብ ይበልጥ ተጠቃሚ አድርጎ መነሳቱ የተቀጣጠለውን ህዝባዊ ያባብሰዋል ብለዋል የኢትዮጵያ ልማት ባንክ በብዛት የተበላሸ ብድር ያላቸው ድርጅቶች ሰፋፊ እርሻ ና የቱርክ የጨርቃጨርቅ ፋብሪካ የሆነው አይካ አዲስ መሆኑን አስታወቀም። በባንኩ ከፍተኛ የተበላሸ ብድር እንዳለበት የሚታወቀውና የውሀት ንብረት የሆነው ኤፈርት ግን በዚህ ዝርዝር ውስጥ አልተካተተም ልዩ ጸጋይ የህዋት ንብረት የሆነው ሬዲዮ ፋና የባንኩን ኮሚኒኬሽን ዳይሬክተር አቶ ክፍሊ ኃይል ኢየሱስን ጠቅሶ እንደዘገበው የልማት ባንክ በተለያዩ ዘርፎች ብድር ሰጥቶ አደጋ ውስጥ ያለውን ብድር ለማስመለስ ግብር ኃይል አቋቁሟል ልማት ባንኩ ከሰጠው ብድር ውስጥ ስምንት ነጥብ ስድስት ቢሊየን ብር የተበላሸ እንደሆነም ዳይሬክተሩ ገልጸዋል የተበላሸ ብድር ያለበት ደረጃ ችግር ውስጥ በመሆኑ የማስመለሱ ነገር ለባንኩ ሁሉ ና ወሳኝ ነው ብለዋል በሌላ በኩል ሪፖርተር ያናገራቸው የልማት ባንኩ ምክትል ፕሬዚዳንት አቶ ተሾው ማለማየው የቱርኩ አይካ አዲስ ጨርቅ ና ሌሎች ትላልቅ ኢንቨስትመንቶች እንዲሁም የሰፋፊ እርሻ ፕሮጀክቶች በብዛት የተበላሸ ብድር ያለባቸው ናቸው ብለዋል ልማት ባንኩ በአጠቃላይ ካበደረው ገንዘብ ውስጥ 86 ቢሊዮን ብር የተበላሸ ብድር እንደሆነ ምክትል ፕሬዚዳንቱ ገልጸዋል ከዚህ ውስጥ 36 ቢሊዮን ብር የሚሆነው የሰፋፊ እርሻ ፕሮጀክቶች ሲሆን ቀሪው ብዙ የተነገረለት የቱርኩ ጨርቃጨርቅ ፋብሪካ አይካ አዲስ ና ሌሎች የፋብሪካ ፕሮጀክቶች መሆናቸውን ገልጸዋል ምክትል ፕሬዚዳንቱ ሌሎች የፋብሪካ ፕሮጀክቶች የተባሉት ውስጥ የህዋት ንብረት የሆነው ኤፈርት መኖሩንና አለመኖሩን የጠቀሱ ነገር የለም ኢሳት ያነጋገራቸው የዘርፉ ባለሙያዎች ልማት ባንኩ የተበላሸ ብድር ብሎ የገለጸው መጠን አስደንጋጭ ቢሆንም ከተጠቀሰው በላይ እንደሆነም ተናግረዋል የኤፈርት ንብረት የሆኑት አልመዳ ጨርቃጨርቅ አዲስ መድኃኒት ፋብሪካ ና መሰቦ ሲሚንቶ ፋብሪካ ከ21 አመት በፊት የወሰዱት ብድር ወለዱ ጨምሮ ከ14 ቢሊዮን ብር በላይ ደርሷል ብለዋል ሆኖም ይህ ብድር የተበላሸ በመባሉ እንዳይከፈል መደረጉን ሙያተኞች ገልጸዋል ባንኩ ያቋቋመው ግብር ኃይል እስከ ና ሌሎች እርምጃዎችን ወስዳለው የሚል ቁርጠኝነት ካለው ከነዚህ የኢፈርት ኩባንያዎች መጀመር እንዳለበት ጨምረው ተናግረዋል በመጨረሻም ከግማሽ ክፍለ ዘመን በላይ በጠላትነት የሚታዩት ሰሜንና ደቡብ ኮሪያ በአንድ ባንዲራ በዓለም አቀፍ የኦሎምፒክ ውድድር ለመሳተፍ መስማማታቸውን ገለጹ በአንዲት ኮሪያ ስም ሁለቱ ሀገራት ለመወዳደር መስማማታቸውን በሰበር ዜና የዘገበው የብሪታንያው ዜና ማዕከል ቢቢሲ በቀጣዩ በሚካሄደው የክረምት ኦሎምፒክ ስምነታቸው ተግባራዊ እንደሚሆን ተመልክቷል ዝርዝራልን ግርማ ደገፋ ይዞታል ሰሜንና ደቡብ ኮሪያ በክረምቱ ኦሎምፒክ በአንድ ኮሪያ ስም በጋራ ባንዲራ ለመወዳደር ከመስማማታቸውም ባሻገር በአንዳንድ ውድድሮች የጋራ ቡድን ለመመስረት መስማማታቸውም ተመልክቷል ሁለቱ አገራት በበረዶ ላይ የሚደረገውን ጨዋታ ማለትም ሆኪ በጋራ በአንድ ቡድን ለመሰለፍ መወሰናቸውን የደቡብ ኮሪያ የሆኪ አሰልጣኞችና ወግ አጥባቂ ጋዜጠኞች የማሸነፍ እድላችንን ይገተዋል በማለት በመቃወም ላይ መሆናቸው ታውቋል ዓለም አቀፉ የክረምት ኦሎምፒክ የሚካሄደው በዚያው በደቡብ ኮሪያ ፒዮንግቻንግ በተባለ ግዛት ሲሆን እንደ አውሮፓውያኑ አጣጠር ከየካቲት 9 እስከ 27 እንደሚካሄድም ታውቋል በኒክሌር የጦር መሳሪያዎቼ የአሜሪካ ከተሞችን ማጥፋት እችላለሁ በማለት ስትዝት የቆየችው ሰሜን ኮሪያ ከአሜሪካ ወዳጅ ደቡብ ኮሪያ ጋር የፈጠረችው ግንኙነት ያልተጠበቀ ሆኗል እንደ አውሮፓውያኑ አጣጠር ከ1910 ጀምሮ እስከ ሁለተኛው የዓለም ጦርነት በጃፓን ንጉሳዊ አገዛ ሥር የቆየችው ኮሪያ የሁለተኛውን የዓለም ጦርነት ተከትሎ በጃፓን በደረሰባት ሽንፈት ሰሜኑን የኮሪያ ክፍል የያኔዋ ሶቪየት ህብረት ስትይዝ ደቡባዊውን ክፍል ደግሞ አሜሪካ ተቆጣጠረች እንደ አውሮፓውያኑ አጣጠር በ1948 ኮሪያ በይፋ ሁለት ሀገር ሆና ተከፈለች በሐያላኑ ሀገራት ተጽዕኖ ስር የወደቁትና ሰሜንና ደቡብ በሚል ሁለት ቦታ የተከፈሉት ኮሪያውያን እንደ አውሮፓውያኑ አጣጠር ከሰኔ 25 1950 እስከ ሐምሌ 27 1953 ለሦስት ዓመታት በጦርነት ውስጥ ቆይተዋል ከዚያን ጊዜ ጀምሮ ላለፉት ሰባ ዓመታት ያህል በጠላትነት ውስጥ የቆዩት ሰሜንና ደቡብ ኮሪያ ከአንድ ብሔረሰብ የወጡና ተመሳሳይ ቋንቋ የሚናገሩ ህዝቦች ናቸው የደቡብ ኮሪያ ህዝብ ብዛት ዛሬ ተገዝተው ወደ አገር ውስጥ የሚገቡ ጥሬ ለመግዛት የሚያስችል የውጭ ምንዛሬ በሀገሪቱ በመጥፋቱ ፋብሪካዎች ካለምርት ጾማቸውን ውለው ለማደር ተገደዋል በተለይ በብረታ ብረት ምርት ላይ የተሰማሩ ባለ ሀብቶች የውጭ ምንዛሬ ማግኘት የሰማይ ያህል እንደራቃቸውና የውጭ ምንዛሬ ዶላር ለማግኘት ባንኮችን ደጅ ለመጥላት መገደዳቸውን የኮተቤ ብረት ድርጅት ባላክ ሲሆን አቶ አሰግድ ማሞ አስታውቀዋል አብዛኞቹ በመስኮ የተሰማሩ ባለ ሀብቶች ጥሪታቸውን አፍሰው የገነቧቸውን ፋብሪካዎች ታቅፈው በጠቃ አቅርቦት እጥረት ምክንያት እጃቸውን አጣምረው ለመቀመጥ መገደዳቸውን ባለ ሀብቶቹ ገልጸዋል ህጋዊ ባለ ሀብቶች ምንዛሪ ያተው ባሉበት ሁኔታ ግን አንዳንድ ባለሀብቶች ባለ ሀብቶች በህገ ወጥ መንገድ ምንዛሬ እንዲያገኙ ይደረጋል ከውጭ በማስገባት ጤናማ ፉክክር እንዳይኖርም ተደርጓል ብለዋል ባለ ሀብቱ ነገር ግን አንዳንድ ባለሀብቶች ባለ ሀብቶች ያሏቸው እነማንን እንደሆኑ በዝርዝር ከመግለጽ ተቆጥበዋል አቶ አሰግድማሞ የጥሬቃ አቅርቦት እጥረት የተፈጠረው በውጭ ምንዛሬ አለማግኘት ችግር ነው ይህ ባለመሆኑ የፋብሪካዎቻችን የማምረት አቅም ተዳክመዋል በዚህ ሳቢያም በሚሊዮን የሚቆጠር ኪሳራ እያጋጠመን ነው መንግስት ለብረት አብራቾች ለጥሬቃ ማስገቢያ የውጭ ምንዛሬ ይሰጣል የሚባል ጭምጭምታ ቢሰማም እስካ ያገኘነው ነገር የለም አሁን ያለን ጥሬቃ በጣም አነስተኛ ነው በአጭር ጊዜ የውጭ ምንዛሬ ያግኝትን ጥሬቃ ከውጭ ማስገባት ካልቻል ከተወሰነ ጊዜ በኋላ ፋብሪካው ስራ ለማቆም ይገደዳል ጉዳዩን ለመንግስት ብናሳውቅም እንደ ሀገር የውጭ ምንዛሬ ጥረት መኖሩ ተገልጾልን አርኪ ምላሽ አላገኘንም ብለዋል ኢትዮ ቴሌኮምንና የኤሌክትሪክ ኃይልን ጨምሮ የመንግስት ተቋማት ብረታብረት ነክ ውጤቶችን ከሀገር ውስጥ አምራቾች መግዛት ሲገባቸው ከውጭ መግዛታቸውም በባለሀብቶች ላይ ቅሬታ እንደፈጠረባቸው ባለሀብቱ መናገራቸውን አዲስ ዘመን